No. ልጆች አሉ? የወንድሜ ነው የኔ የለም። ኦኬ አንተ የወንድሜ ልጆች ያሳደከን ያለው። አዎ። ስለዚህ አባት ሆነ እነሱን ልጆች የተንከባከብከን ያለው። አዎ። እሺ። አንተ ልጆች አትፈልግም? ፈልጋለሁ። አባት በህይወት አለ? አይ የለም። በህይወት የለም? የት እንዳለ አላቅም። እኔ ወታደር ቤት ነው ተወለድኩትና አላቅም። አባት? አዎ። ታሪክ ዛሬ ይቀየራል። ስለዚህ ከዚያ ቦታ ያመለጥከው የሆነ ነገር ተፈጠረ። yes ትክክል ነው። ያ የተፈጠረው ነገር አንተን ተጠያቂ ያደርጋል። yes አጨብጭብ ለእግዚአብሔር። ላንዴና ለመጨረሻ መሸሻ አለብኝ ብለህ ሸሽተህ ነው ከዛ የወጣኸው። yes አትፍጠር ራስን ደብቀህ ነው የወጣኸው። ትክክል ነው። እውነት ውሸት? ትክክል ነው። ከዚያን ጊዜ ጀምሮ እግዚአብሔር በብዙ መንገድ ይናገርሃል። ትክክል ነው። እኔ እኮ ነኝ ያስመለጥኩ። ትክክል ነው። ያዛዛ የነበርክበት በዚያ ቦታ በዚያ መስሪያ ቤት ቦታ ላይ የተፈጠረው ነገር አንተ ተገኝተህ ቢሆን ኖሮ ዛሬ እዚህ ጉባኤ አትመጣም ነበር። ትክክል ነው። እንዴ ነው የምትደረገው? ትክክል ነው። አጨብጭው ለግ ባጭባጫ ታርጋ አንተ ዛሬ በመክንያት ያስመልጣሃል። አሜን። አማይ ካለ አማን ይባላል። አሜን። ጊዜ ሳይደርስ እንዳትሞት እግዚአብሔር በመክንያት ያስመልጣሃል። አሜን። ዛሬ የሚያመልጥ ሰው አለ። አማይ ካለ ይሆነለታል። አሜን። ወርድ ባይ ወርድ እንዳትሞት በመክንያት ያስመልጣክ። ትክክል ነው። ተገኝተህ ቢሆን ኖሮ ተይዘህ ቢሆን ኖሮ የለህም ዛሬ። እውነት ነው። የዚያኑ ቀን ነው እርምጃ የሚወሰድብህ። ትክክል ነው። አጀብጀብ ትክክል ነው። አንተዋወቅም። እግዚአብሔር ግን እንደዚህ አለኝ፣ ለአጀንዳዬ ለዓላማዬ አስመልጭሃለሁ። አሜን። እዚህ ጋር አንዳንድ ከባባር ሰዎች በዚህ አሁን እያወራ ባለሁት ቋንቋ የሚገባችሁ ሰዎች እንዳላችሁ አውቃለሁ። በእውነት ከባድ እንደሆነ እግዚአብሔር ካላስመለጠ በስተቀር ከዚያ ቦታ ማምለጥ አትችልም። አሜን። እውነት ውሸት? እውነት ነው። ምክንያቱም ቦታው ከባድ ቦታ ነው። yes የዚያን ቀን ማታ ትክክል ነው። ማታ ትክክል ቀን አይደለም ማታ ትክክል። አጨብጭብ ለእግዚአብሔር ክብር ይሁን። እኔ ሚስጥር አላወራም፣ ብዙ ሚስጥር አላወራም። ነገሩ የተነሳው ወደ 10 ሰዓት ተኩል አካባቢ ነው። ማታ ላይ ግን መውጫ መግቢያ ሳጡክ። ትክክል ነው። እንዳጋጣሚ አንተ የወሰንከው ውሳኔ ትቶ መሸሽ። ትክክል ነው። ትክክል። አጨብጭብ ትክክል ለሚያወራ ጌታ። እግዚአብሔር እንደዚህ አለኝ፣ የዚያን ቀን ማታ እንዳትሞት። ብዙ ጓደኞች ሞተዋል። ትክክል ነው። እግዚአብሔር እንደዚህ አለኝ፣ በምክንያት አስመልጭሃለሁ። አሜን። በምክንያት ዕድሜ ጨምሬልሃለሁ። በምክንያት ደግሞ ታገለግለኛለህ። አሜን። አጨብጭበ ለእግዚአብሔር ክብር ሰጠልኝ በጌታ። ባንተ ባባት የዘር ሐረጉስ የባዕድ አምልኮ አለ። ትክክል ነው። ባዕድ አምልኮ አለ። የሚቆጠርለት የሚታረድለት ደምን መስዋዕት የሚቀበል መንፈስ አለ። እውነት ውሸት? አባቴ አቅ አባቴ ወታደር ነው። አባቴን አቅም ኮልልኩስ ሞህዮት ያለ የለም አቅም ነው። ወታደር ያለ ነው አደኩ። ካምብ ነው አደኩ። አቅም ካደኩትም በቃ ወታደር ነው አንኩት። ሌላ ነገር ምስጢር አያውቀው፣ ምስጢር የለም። ግን ሰማለሁ አለኝናል። ይሄው እኔ ደግሞ ጌታ ያወራኝ፣ አንተ የሰማኸው እኔ ደግሞ ጌታ እየገለጠልኝ። አሜን። ብዙዎችን የሚከድል እና ባዶ የሚያደርግ ሰጂ እግዚአብሔር እንደዚህ ይያልከ ያለው አንተ ቀባኝና ላገልግል። ትክክል ነው። እ በብዙ ነቢያቶች ተና በቃ ቀባኝና ላገል። እኔ አሁን ቸርች በዛን ቸርች በዛን ቸርች ማይድ አይወድም፣ ፈጽሞ አይወድም። ግን ታገለግለኛ ሲያክ በቃ ግለጥኝና ዓለም ላይ ላገለግል። እግዚአብሔር እንደዚህ ያለኝ በእናንተ የዘራ በአባቴ የዘራ ረጉስ የሚሰራው መንፈስ ሺ አንበሶ የሚባል መንፈስ አባት በጣም አይለኛ ናቸው። እውነት ነው። እንዳንተ አጭር አይደለም። ትክክል ነው። አጨብጭብ ለያ ያረ ባጭባጫ ታርክ በረባር ጋር አጨብጭብ በጌታ። እና በጣም ኃይለኛ ናቸው፣ ግዙፍ ናቸው፣ ረጅም ናቸው። እውነት ነው። እውነት ሸት። ስለዚህ እግዚአብሔር ነው ያለኝ በአባቴ የዘር ሐረጉስ የሚመለከው መንፈስ ባንተ ይበቀላል። አሜን። ቀይ ከፍ አድርግና የበቀል መንፈስ ላይክ ላይ ይመጣል በሉሲ። ለምን ነው ማታገባው? ትፈራለህ። ከባድ የሆነ ፍርሃት አለብህ። ትክክል ነው። አሁን አንተ ምንም የጎደለብህ ነገር የለም። ትክክል ነው። ምንም ግን እሆን አንድ የተጋረደ ጋሬጣ አለ። እሱ ዛሬ ይገፈፋል። አሜን።
በቅርብ ጊዜ አሜን ታገባለህ አንተ ውጭ ሀገር አትኖርም አሜን ምትኖሮ ኢትዮጵያ ውስጥ ነው ግን የውጭ በሮች ይከፈቱልሃል አሜን ትክክል ነው ኢል ሄዳ አትኖርም አሜን ሄደ ግን አይተህ ትመለሳለህ አሜን መኖር አትፈልግም አልፈልግም ሄዶ ግን አይቶ መምጣት ነው የምትፈልገው yes yep yes አጨብጭው ለጌታ ክብር ቸራባት አንተ ስንት ልጆች እንደምትወልድ ልንገር 8 ልጆች ነው የምትወልደው አሜን የመጀመሪያ ልጅ ሴት ልጅ ናት አሜን ቀጥሎ ወንድ ትወልዳለህ አሜን የሶስት ወንዶች ልጆችና የአምስት ሴት ልጆች አባት ትሆናለህ አሜን አሁን እግዚአብሔርን እየጠየቅ ያለው ስፍራ ስጠኝ yes የራሴን ትክክል ነው የራሴ የኛ ትክክል ነው ከመለው የራሴን ትክክል ነው እና 2012 መጨረሻ አከባቢ እግዚአብሔርን አንከባር ነገር ጠይቀሃል እንደ 2012 2013 እንዳይሆን yes 2013 ላይ ማግኘት አለብኝ ብለህ ጽፈህ ያስከው ጉዳይ ትክክል ነው ጽፈህ ያስከው ትክክል ነው በቃ ይሄ ነገር 2013 ሊያልፈኝ አይገባም አይገባም ብለህ yes ለእግዚአብሔር ነው ያሳየው ትክክል ነው ማንንም ሰው አያቀም እነት ነው ተፈጸመ ዛሬ አሜን ይሁንልህ በኢየሱስ አሜን አባቶ አንተ እዚህ ያለህ አንዴ በሽታ መርገም ከዘራችሁ ይመታል አሜን በኢየሱስም ተመታ እ ስም ያለው በሽታ በኢየሱስም ተመታ እግዚአብሔር እሱም በሽታ ዛሬ ጉልበቱን እንደሰማ ቀለጠው አሜን ይሄ ወንድሜና ዘሩ ዛሬ ነጻ ይውጣ አሜን ፓፓቱ የዘራ ሚገርም በማስተማር ጸጋና ስማይ ጽፈ ያዝ በማስተማር ጸጋና መናፍስቶችን በመለየት ጸጋ እግዚአብሔር አንተን ያስነሳ አሜን ምንም አልፈልግም በቃ ከዚህ በኋላ ጌታ ማገልገል ነው ትክክል ነው ብርም አይደለም የምትፈልገው አንተ ትክክል ነው ጸጋ ነው የምትፈልገው እነት ነው ይሁንብህ አሜን ኢየሱስ ሲያገኘው ታሪኩ ይቀየር አሜን የተናገርከው በሱና በሱ ሰር ላይ ዛሬ ይፈጸም አሜን ከተናገርከው ውጪ ምንም ነገር እንዳያገኘው የትኛውም ክፉ ከላዩ ላይ ይመታ አሜን ያልከው ይሆነበት አሜን ተፈጸመ አሜን ኢየሱስ ነው ማጨብጨው ለእግዚአብሔር ክብር ይሆነለት